ይህ የአዲስ 1879 የግርጌ ማስታወሻ ነው። ሰኔ 19 ቀን 1987 ዓመተ ምህረት በአፍሪካ አንድነት ድርጅት ጉባኤ ላይ ለመሳተፍ የመጡትን ሆስኒ ሙባረክን ለመግደል ያሰቡት የሀገራቸው ሰዎች በአዲስ አበባ ከትመዋል። አሸባሪዎቹ ጥቃታቸውን ለማድረስ እንደ መወርወሪያ ማዕከል የሚያገለግል ቤትም እዚያው አካባቢ በተጨማሪ ተዘጋጅቶ ነበር። በቀድሞው በወረዳ 17 ቀበሌ 23 የቤት ቁጥር 2143 የተዘጋጀው ይኸው ቪላ ቤት ሌላ አገልግሎትም ያለው ይመስላል። ቤቱ አጠገብ ሆና ሁለት ላውንቸሮች፣ አንድ ሽጉጥ፣ አራት ጥይት፣ ሁለት ኤኬ አራት ጠመንጃዎችና አራት ባዶ መጋዘኖች ከተለያዩ ቁሳቁሶች ጋር አጭቃ የተገኘችው መኪና የዚህን ቤት ምንነት የምትጠቁም ነች። ቪላው እንደ ኤሮፓን አቆጣጠር ከሜይ 1995 ጀምሮ አሸባሪዎቹ ተከራይተውት የቆዩ በመሆናቸው እንደ መደለቻ ጣቢያ ሳያገለግል እንዳልቀረ ይገመታል። ከፍልስጤም ኤምባሲ ፊት ለፊት ካለው የውስጥ ለውስጥ መንገድ ገባ ብሎ በስተቀኝ በመታጠፍ ከሚገኘው ቪላ ቤት እንደ ወጡ የሚገመቱት ሦስት ተሽከርካሪዎች መነሻም ይኸው ማዕከል ነው። በተለይ ሁለቱ መኪኖች የሙባረክን መምጣት በከፍተኛ ጉጉት የሚጠባበቁ ይመስል በጥንቃቄ ቆመዋል። አንደኛው ቮልቮ ፈንጂዎችንና ሌሎች መሳሪያዎችን ጭኖ ወደ ኋላ ላይ ቀበና አካባቢ ተጥሎ የተገኘው ላንድ ክሮዘርም ተወርዋሪዎቹን አሸባሪዎች እንደ ጫነ ትዕዛዝ ይጠባበቃል። የግብፁ ፕሬዚደንት ሆስኒ ሙባረክ ከፊት በአራት ሞተረኞችና ሁለት ተሽከርካሪዎች ከኋላ ደግሞ በአንድ ሌላ ተሽከርካሪ ታጅበው የቦሌን መንገድ ተያያዙት። የፕሬዝዳንቱን መግባት እያወጁ የሚከንፉት የሞተረኞች ድምፅም ወይም በእንግሊዝ አፍ ሳይረን ጸጥታ የሚቆጣጠሩ የኢትዮጵያ የጸጥታ ኃይላትም አልፎ አልፎ ይታያሉ። የአጃቢ ሞተረኞቹ ድምፅ እየጎላ መጣ። ሙባረክ ኢላማ ውስጥ ሊገቡ ነው ማለት ነው። ይሄኔ ከፍልስጤም ኤምባሲ ፊት ለፊት ካለው መንገድ አንድ ተሽከርካሪ ሲከንፍ ወጣ። ወደ ዋናው መንገድ ሊገባ ሲሞክር ግን አንዱ የፖሊስ ባልደረባ ተሽከርካሪውን እንዲያቆም ጠየቀው። ከባለመኪናው የተሰጠው መልስ ጥይት ሆነ። ፖሊሱ ወደቀ። ወዲያውኑ ሌላኛው የጸጥታ ባልደረባ ደግሞ ተመታ። በአካባቢው የተሰማሩት ኢትዮጵያውያን የጸጥታ ኃይሎች በንቃት አድናቸውን ጀመሩ። ወዲያውኑ ዐይናቸው መሃል መንገድ ገብቶ መንገድ ከዘጋው ቶዮታ ላንድ ክሮዘር ላይ አረፈ። የነ ሙባረክ መኪና ወደፊት እየተጠጋው ነው። የፊተኛው አጃቢ ሞተረኛ ከአባሪዎቹ 40 ሜትር ያህል ርቀት ላይ ነው። የግብፁን ፕሬዝዳንት የያዛቸው ሦስተኛዋ መኪናም 70 ሜትር ያህል ተጠግታለች። ይህን የተመለከቱት አሸባሪዎች መንገድ ከዘጋው ቶዮታ እየተገለባበጡ ወረዱ። ከዚያም አረቦቹ አሸባሪዎች መሳሪያቸውን እንደያዙ ወደፊት ሲገሰግሱ ታዩ። አሰለጣጠናቸውን በሚያሳይ ሁኔታ እንደ ኮማንዶዎች ከተገለባበጡ በኋላም ተኩስ ከፈቱ። ይህን የተመለከቱት ኢትዮጵያውያን ወታደሮች ከያሉበት ሆነው የቅጽበት ምላሽ ለመስጠት አነጣጠሩ። ከሁሉም ቀድመው ግን ሕንፃው አናት ላይ የነበሩና ምድር ሆነው ይጠብቁ የነበሩት ወታደሮች ፈጥነው ተገኙ። መሐል አስፋልት ይዞ ይገሰግስ የነበረውን አሸባሪ ፎቅ ላይ የነበረው ወታደር ጭንቅላቱን መትቶ ሲያሳርፈው፣ የእግረኛውን መንገድ ይዞ ይፈናጠር የነበረውን ደግሞ ሁኔታውና መጣጡ ያላመረው የምድሩ ጠባቂ ቀለበው። እነዚህ ሁለት የጸጥታ አስከባሪዎች ኋላ ሲጠየቁ እንዲህ ብለው ነበር። ከየት እንደመጡ አናውቅም። አመጣጣቸው በእግር ሆኖ መሳሪያ ይዘዋል። እንደ ኮማንዶዎች ይገለባበጣሉ። የፕሬዝዳንቱ ሞተር እየተጠጋች ስትመጣ ተኩስ ከፈቱ። እኛም ሁኔታቸው ስላላማረን ሁለቱንም
አልናቸው ከዚያ በቃ ወደቁ ማለት ነው አሉ አሁን ሁለቱም ማሸባሪዎች ወደቁ በሁኔታው የተደናገጡት ሆስኒ ሙባረክም በሰላም ወደ አገራቸው ተመለሱ በከሸፈው የግድያ ሙከራ ለጊዜው ካመለጡት አሸባሪዎች መካከል ሶስቱ እመሸጉበት ታድነው ተገደሉ አሸባሪዎቹን ለጠቆመ ግለሰብ እሰጣለሁ ያለውን ሽልማትም መንግስት በውጭ ምንዛሪ ከፈለ ከግድያው በስተጀርባ ያለውን ሴራ የጠነሰሰው ማን ነው የሚለው አወዛጋቢ ጥያቄ ግን አልተመለሰም ነበር የሱዳን እጅ አለበት የኢትዮጵያ እጅ አይጠፋበትም የግብጽ አሸባሪዎች እግር አለበት የመንም ሳትኖርበት አትቀርም እየተባለ በስፋት ተዘገበ የአገራችን ነጻ ጋዜጦችም የኤርትራ እጅ አለበት ማለት እንዲህ የሚል ፖለቲካዊ ትንታኔ አቀረቡ ኤርትራ ከሱዳን ጋር ላላት ግጭት ሱዳን ጦርነት ብትከፍትባት እንደምትጎዳ ስለምታውቅ ሱዳንና ግብጽን በማጣላት እፎይ ብላ ትቀመጣለች በሚል መብረቅ ጋዜጣ ሰኔ 29 ቀን 1987 ዓ.ም ዘገባውን አቀረበ ብቻ ስለ ግድያው ብዙ ተባለ እያደረግን እውነቱ እየወጣ መጣ ሆስኒ ሙባረክ በዚህ መልኩ ከግድያ ሙከራው አመለጡ በንቃት ይጠብቁ የነበሩት የኢትዮጵያ የጸጥታ አካላትም አሸባሪዎቹን ከፎቅም ከምድርም እንዳይሆኑ አድርገው በጥይት ሩምታ አስተናገዷቸው በየቦታው አድፍጠው የነበሩትም እየተሽለከለኩ ሄዱ ነገር ግን የትም ተደብቀው አልቀሩም ከፊሎቹ ተደብቀውበት ሆነው በጥይት ተቀጥቅጠው በቃን ስኪሉ እዚያው ተገደሉ ሌሎቹም ያሉበት ተይዘው በጥይት ተገረፉ ሆስኒ ሙባረክም ከተቃጣባቸው የግድያ ሙከራ ከተረፉ በኋላ የኢትዮጵያ የጸጥታ አካላትን አመስግነዋል በ1987 ሰኔ 19 ቀን ሆስኒ ሙባረክ ከአዲስ አበባው የቀለበት ግድያ በዚህ መልኩ አቀረቡ በወቅቱ በተደረገው ርብርብም አሸባሪዎቹ በያሉበት እርምጃ ተወሰደባቸው አዲስ 1879 ታሪኩን እንዲህ አቀረበው ውድ ቤተሰቦቻችን አሁንም የተለያዩ ታሪኮችን ማቅረባችን እንቀጥላለን ለቤተሰብነታችሁ ከልብ እናመሰግናለን በቀጣይ ታሪክ ደሞ ይህም ተደርጓል አረ ይገርማል አሁንስ ያገራችን ታሪክ እንዴት ያለ ነው የሚያስብሉ ታሪኮችን ይዘን እንመጣለን ይኸው ለአክብሮታችን ባርኔጣችን እንልቀናል ከልብ እናመሰግናለን አዲስ 1879